ሰላም ውድ የአልፕቲዩብ ቤተሰቦች እንዴት አላችሁ? ያው እንደተለመደው ስኩዊድ ጌም ሲዝን ዋንን አብረን ጨርሰናል። ሲዝን ቱን ደግሞ ልክ እንደተለቀቀ እንደምንሰራላችሁ ቃል እየገባን አሁን ደግሞ ኮብራ ካይ ምዕራፍ 5ን ይዘንላችሁ መጥተናል። ከዚህ በፊት የተሰሩትን ማለትም ከአንድ እስከ አራት ያሉትን ሲዝኖች በብዙ ቻናሎች ስለተሰሩ አልሰራንም። ነገር ግን እንዲሰራላችሁ ከፈለጋችሁ ኮሜንት ሴክሽን ላይ አስቀምጡልን። እኛም ለእናንተ አሪፍ አርገን አጠራርገን ሰርተን እናቀርብላችኋለን። በሌላ በኩል እንደተለመደው ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ይህ ቪዲዮ ከተመቻችሁ ላይክ፣ ሀሳብ አስተያየታችሁን ኮሜንት ሴክሽን ላይ አስቀምጡልን። በቀጥታ ወደ ኮብራ ካይ ምዕራፍ ምዕራፍ አራት ላይ ያበቃው ሚጌል አባቱ ፍለጋ በባሲር ነበረ። ምዕራፍ አምስትም ከዛው ይቀጥልና ሚጌል እዛ ይደርሳል። ሜክሲኮም ከደረሰ በኋላ ደስታም ከሰሞ በኋላ በስልኩ የካርታ አቅጣጫ ይከፍታል። ነገር ግን ኔትወርክ ኮኔክሽን አልሰራለውና በቅርቡ የነበሩ ሰዎች ጋር በመሄድ የካርታ አቅጣጫ እንዲያሳዩት ይጠይቃቸዋል። እነሱም ይቀበሉትና የካርታውን አቅጣጫ ስለው ይሰጡታል። ነገር ግን ብር እንዲሰጧቸው ይጠይቁታል። እናም ቦርሳውንና ዋሌቱን ይቀሙትና እናም እነሱ የሚፈልጉትን ብር ብቻ ወስዶ ለእሱ $5 አስቀርቶ ይሰጡታል። ሚጉኤል ምንም ሳይናገር ወደ አቅጣጫው መሄድ ይጀምራል። እዛም ከደረሰ በኋላ የደረሰበት ቦታ መጠጥ ቤትና ቁማር ቤት ነበር። ኮኔክሽን ይሰራለታል። እናም ለመደወል ይወስናል። እናም ሳም ጋር ይደውላል። ሳምን በዛኛው ውድድር ስለተሸነፈ የተሸነፈችበትን ደካማ ጎኗ ለማስተካከል ከኢንተርኔት እያየ እንቅስቃሴዎችን ለማስተካከል ትሞክራለች። እናም ስልኳ ስታነሳ ሚጌል መሆኗን ስታውቅ በጣም ትደሰታለች። ሳምም እናቱ እንደተጨነቀች ትነግሯለች። ሚጌልም እንደደወልኩ ለማንም እንዳትናገር ይላታል። ሳምም ምንም ሳይነግር ለምን እንደሄደ ትጠይቋለች። ሚጌልም እኔ ሚሄድ ከሆነ እንደማትፈቅዱልኝ ስለማወቅ ነው ብሎ ይነግራታል። ሳምም ከዚያም በውድድሩ ላይ ምን እንደተፈጠረ እንኳን አትጠይቅም ብላ ትነግሯለች። እናም ትንሽ ከተጨቃጨቁ በኋላ ሚጌል አንድ ሰው ይመለከታል። እናም በኳስ የሚጫወት ልጅ ይመለከታል። እናም ሚጌል ይህን ሰው መከተል ጀመረ። እናም ሚስት እንዳለውና ልጅም ሉዊስ የሚባል ልጅ እንዳለው አወቀ። እናም ትንሹ ህፃን ድንገት ኳስ እየተጫወተ ኳሱ ወደ አስፋልት ይሄዳል። እናም አንድ መኪና ሊገጨው ሲል ሚጌል ሄዶ ያድኗል። እናም ይህን የተመለከተው የልጁ አባት ሄክተር ሚጌልን በጣም ያመሰግነዋል። እናም ትንሽ ይተዋወቁና አሜሪካ እንደሆነ ይነግረዋል። እናም ሄክተር የሆነ ቦታ እንደሚያውቀው ያህል ይሰማዋል። ሄክተርም ለሚጌል እራት እንዲጋብዘው ይጠይቋል። እናም ሚጌል ምንም እያንገራገረ ቢሆንም የእራት ጋብዣውን ይቀበለዋል። እናም አንድ ላይ ተያይዞ ወደ ቤት ይሄዳል። እራቱም ከበሉ በኋላ ትዕይንቱ ይቀየራል። ጆኒና ሮቢ ሚጌል ፍለጋ ሜክሲኮ ሄዶ ነበር። አባትና ልጅ የመተሳሰቢያ ጉዞ እየሄዱ ነበር። እና ሮቢ ከጆኒ ጋር በመጨረሻ ጆኒ ሚጌል እዚህ እንዳለ በጣም ተናደደ። ግን ጆኒ ለሮቢ ግንኙነታቸውን ለማስተካከል እንደሚፈልግ ይነግረዋል። ነገር ግን ሚጌል ችግር ውስጥ እንደገባ ሲሰማ አንድ ነገር ማድረግ ነበረበት። ሮቢም አቤት። እናም ጆኒ ከሮቢ ጋር እንዲወጣ ማድረግ ነበረበት። ሮቢም አባቱ ምን አይነት እቅድ እንዳለው ይጠይቀዋል። አባቱም ሚጌል ከአውቶቢሱ ላይ የት እንደሚወርድ ማሰላሰል ጀመሩ። ነገር ግን ግንኙነታቸው ለማስተካከል ብቻ ሳይሆን የሮቢ እና የሚጌልን ግንኙነት ለማስተካከል ይረዳል ብሎ ነበር። እንዳሰበም ሲገልጽ በድንገት ጆኒ አይኑን ከመንገድ ላይ አውጥቶ ወደ ጫካ ገብቶ ጎማ ይተነፍስባቸዋል። እናም ጆኒ ሁሉንም ነገር ይነግራታል። ካርመንም በጣም ተበሳጭታ ነበር። ነገር ግን ጆኒ ሮቢም መኪናውን ሲያስተካክል ሚጌል ፍለጋ መቀጠል ይጀምራሉ። እናም ቀድም ያገኙትን ሚጌልን ጆኒ ለመዝረፍ ይሞክራሉ። ገዱን እያሳዩት በድንገት አንደኛው ሌባ ከኋላ ዋሌቱን ሊሰርቅ ሲል፣ ነገር ግን ጆኒ እዛው እጁን ጠምዝዞ ይጥለዋል። ሮቢን አባቱን ይረዳዋል እና ሁሉም መፋለም ይጀምራሉ። ከተፋለሙ በኋላ ትዕይንቱ ይቀየራል። አማንዳ ደግሞ አራቴውን እንዲያቆሙ ለዳንኤል ትነግረዋለች። ዳንኤልም ለልጆቹ ግድ ይለኛል። የዳንኤል ልጅም ቴሪን ለማሸነፍ ማሰልጠን እንዳለበት ብላ ትነግረዋለች። ዳንኤልም ለሚያጌዶ ተማሪዎች ስላየኋችሁ በጣም ደስ ብሎኛል ይላቸዋል። ዳንኤልም በሁሉም ሸለቆ ላይ ካደረግናቸው አንዱ ጉቦዎቻችን ኮብራ ካይም ማሸነፍ በእርግጠኝነት በኤሊ ምክንያት ዋንጫ እንዳገኙ፣ ነገር ግን የቀረው ውድድር ዘመን ውጤት እፈልጋለሁ ነበር። ከተሸነፈ ዶጆ እንዘጋለሁ ብሎ ይነግራቸዋል።
እና አሁን በትክክል ያንን አደረጉ። ከዛሬ ጀምሮ ሚያጊዶን እዘጋለሁ፣ ይህንን ውሳኔ እንደማይወዱ ታውቃለሁ ይላቸዋል። ነገር ግን ሚያጊዶ በሸለቆ ላይ ለሚሆነው ነገር በስራዬ ይጎዳሉ፣ ሰዎች ስራዬ አስቆየት ነው፣ አንተ ደህና አስታውስ ይለዋል። ዳንኤልም የኔ አስተማርኩት አስታውሱ፣ ሳም ከዳኒ ጋር ስታወራ ራሷን ተጠያቂ አድርጋ የዳንኤልን ግን ጥፋት እሱ እንደሆነ እንዲጋ ለጆሲም ስለ ኮፍራካይ አንዳንድ ነገሮች ይነግረዋል። እናም ልጆቹንም እንደቀየራቸው ይነግረዋል። እናም ጆይዝን እኔ የጠራው ኮፍራካይ ብቻ ስለማችን ነው ብሎ ይነግረዋል። ሲልቨርም የሚጠቀመውን ቴክኒክ እኔ ስለማላውቀው ነው ብሎ ይነግረዋል። ልጆቹንም ወደ ራሳችን መቀየር አለብን ብሎት ይነግረዋል። እናም ከመጥፎ አስተሳሰብና ከመጥፎ ውድድር እንዲርቁ ያደርጋቸዋል ብሎ ያነቀዋል። ጆይዝም ይሄ ወደ ሲልቨር የምትለው ኮብራካይ አሰልጣኝ እስቲ ውሰድኝ ብሎ ለዳንኤል ይነግረዋል። እዛም ከደረሱ በኋላ የሚሰለጥቱን ቴክኒክ ጆይዝ ይመለከታል። ጆይዝም ያውቀዋል፣ ግን ሲልቨርን ከዚህ በፊት አይቶት የሚያውቅ ያህል ይሰማዋል። እናም ለዳንኤል ይነግረዋል። ዳኒና ጆይዝም ወደ ቤት ከገቡ በኋላ ያዩትን ስልጣ ጆይዝ ለዳኒ ቴክኒኩን ያሳየዋል። ዳንኤልም ይከብደዋል። ጆይዝም ሲልቨር የሚያስተምራችሁ ምህረት ማሳየት እንዳልሆነ ይነግራቸዋል። ዳንኤልም ሲልቨርን እሱም ማጥቃት አልፈልግም ይለዋል ለጆይስ። በሌላ በኩል ኮብራ ካይ ሲልቨር ዶጆ በደንብ አሻሽሎት ነበር፣ ዶጆዎቹንም አዘምናቸዋል ይሌላል እና ኮብራ ካይን ወደ አዲስ ከፍታ እየወሰደ ነበር። ቴሪም አዲስ ዘመን ኮብራ ካይን ይጀምራል። ተፈካክሮ ሜዳውን ይለቃል። ለልጆቹም እያስተማራቸው ነበር ሲልቨር። ጉዞአቸውንም በጣም እያረዘሙ ነበር። ኮብራ ካይም ከመቼም ጊዜ በበለጠ ብዙ ተማሪዎችን አፍርቷል። ነገር ግን አዲስ የተቀላቀለ ከሃዲ ሰው አለ። እሱም ቾይስ ነበረ። እንኳን ደህና መጣ ይሉታል። ተመልካቾቻችን ምዕራፍ 5 ክፍል 1 በዚህ እናጠናቀቃለን። ክፍል 2 በቅርቡ ይዘንላችሁ እንመጣለን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ያደረጋችሁ ቤተሰብ ይሁኑ። እንዲሁም ሀሳብ አስተያየታችሁን ኮሜንት ሴክሽን ላይ አስቀምጡልን።